ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን። አሜሪካና አንዳንድ የአውሮፓ ሀገራት በኢትዮጵያ ያደረጉት ነው የሚባለውን የውዥንብር ፕሮፓጋንዳን የፖለቲካ ፓርቲዎች እንዴት እየመከቱት ይሆን? በዚህ ዙሪያ ሐሳብ ፍለጋ ሸገር በተደጋጋሚ ወደ ተለያዩ የፖለቲካ ፓርቲዎች ዘንድ በመደወል ካደረገው ሙከራ መካከል የመኢአድና የእናት ፓርቲ ኃላፊዎችን አግኝቷል። የመላው ኢትዮጵያ አንድነት ድርጅት መኢአድ ተቀዳሚ ምክትል ፕሬዝዳንትና የውጭ ጉዳይ ኃላፊው አቶ አብርሃም ጌቱ አሻግሬ ፓርቲያቸው አስቀድሞ አዲስ አበባ ላሉ ኤምባሲዎች ተቃውሞውን ሲያሰማ ነበር ይላሉ። ቀደም ሲል የዛሬ ዓመትም የዛሬ 2 ዓመትም ጀምረን ይሄ ነገር እንደሚመጣ እናቃለን። እነዚህ ኃይሎች ግን ብለው እንደማይሰሙ እናቃለን። ይሄ አሸባሪ ቡድን የሆነች የተወሰነ ፍራክሽን ስፈንዶች ጊዜ ካገኘ አፈር ልሶ ተነስቶችን ሀገር ችግር ውስጥ እንደሚከታ ስለምናቅ በአሜሪካ ኤምባሲም በስፔን ኤምባሲም በተለያዩ በቡልጋሪያም በተለያዩ ሀገሮች ኤምባሲ አዲስ አበባ ውስጥ ያሉ ኤምባሲዎችን ደብዳቤ በመጻፍ በማሳወቅ የሀገሪቱ ሰላም እና ደህንነት መጠበቅ ማለት ኢንተርናሽናል ኮሚኒቲውን ጭምር የሚመለከተው መሆኑን ሁሉም ሰላም ወዳድ የዓለም ሕዝብ ይሄ ነገር በኢትዮጵያ የሚከሰተው ችግር በኢትዮጵያ ብቻ ሳይሆን ለታላቁ የምስራቅ አፍሪካም ችግር ብሎም ለአፍሪካም ብሎም ለዓለም ችግር የሚሆን መሆኑን አስረግጠን ከዲፕሎማቶቹ ጋር በተለያየ ጊዜ አናግረናል። ኢትዮጵያ ከአሜሪካ ጋር በጸረ ሽብር ትግል ውጤታማ ስራት ስትሰራ ብትቆይም አሁን ግን የሽብር ስራን አሜሪካ ከላከላለሁ ያለች የሽብር ስራ ተጠምዳለች የሚሉት የእናት ፓርቲ ጽፈት ቤት ኃላፊ አቶ ጌትነት ወርቁ ናቸው። ብዙ አመርቂ ስራዎችን ከአሜሪካ ጋር እንደሰራን ይታወቃል። ሆኖም አሁን አይን ያፈጠጠ በጣም አይን ያፈጠጠ ስራ ነው እየሰሩ ያሉት። እንዲያውም እኔ ኤምባሲው በጣም ብዙ ሰዎች እንደሚሉት የከተማ ውስጥ ሽብርን እያስፋፋ ነው የሚመስለኝ። ጸረ ሽብር ተግባር ላይ አብረን እንሰራለን የሚሉ ግን በተቃራኒው አክት እያደረገ ነው። እንግሊዞቹ ከዚህ በፊትም ያደረጉት እንደነበረው ሁሉ ነው። የሁለተኛው የጣሊያን ወረራ ወቅት ትልቅ ውለታ ውለውልናል ጣሊያንን በማስወጣት። ጣሊያንን ካስወጡ በኋላ ግን እንደገና እነሱ መልሰው ታክቲካል በሆነ መንገድ ኢትዮጵያን መውረር መግዛት ይፈልጉ ነበር። አሁንም ኢትዮጵያ እንድትገነጠል ወይም ኢትዮጵያ የተወሰኑ ክፍሎቿ እየተነጠሉ እጅግ ያነሰች ደካማ ሀገር እንድትሆን የመሻት አባዜያቸው ወይም ሴራቸው አለቀቀም እና ከዛ የሚመነጭ ነው። አሁን ጦርነቱ ባለበት ደረጃም ቢሆን የአሜሪካና ሌሎች የምዕራብ ሀገራት ተጽዕኖን ለመመከት መኢአድ እየሰራ ነው ስላሉትም ኃላፊው ይህን ነግረውናል። አሁንም ቢሆን እንግዲህ ዲፕሎማሲ ሲባል በመንግስት በሚወከሉ ዲፕሎማቶች ብቻ የዚችን ሀገር ፈርጀ ብዙ ችግር መንገር ይቻላል ብሎ ማመን ይከብዳል። ስለዚህ መደረጅ ያለበት የመጀመሪያው እያንዳንዱ ኢትዮጵያዊ አይደለም መኢአድን የመሰለ አንጋፋ ፓርቲ ቀርቶ ሌላውም ቢሆን እያንዳንዱ በአሁኑ ሰዓት ለሀገሩ ራሱን የቻለ አምባሳደርና ዲፕሎማት መሆን አለበት በሚል በመላው ዓለም ባለን መዋቅር ባለን አባሎቻችን በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በምስራቁ ዓለም፣ በመካከለኛው ምስራቅ፣ በአፍሪካ ምድር ያሉ አባሎቻችን፣ አመራሮቻችን ሌላ ነገር መስራት የለባቸውም። በአሁኑ ሰዓት መቀመጫቸውን በኢትዮጵያ ያደረጉ የምዕራብ ሀገራትና የአሜሪካ ኤምባሲን በተደጋጋሚ አነጋግረናል ሲሉም የእናት ፓርቲ ኃላፊው ያብራራሉ። በእኛም በኩል ምንድን ነው በየኤምባሲዎቹ ደጅ ጠንተናል። ለምሳሌ የአሜሪካን ኤምባሲ የፖለቲካ አታሼ 2 ጊዜ አግኝተናል። የእንግሊዝ ኤምባሲ ኦልሞስት ወደ 3 ጊዜ ምናልባትም ወደ 4 ጊዜ ሊጠጋም ይችል አግኝተናል። የፈረንሳይ ኤምባሲ ኦልሞስት በ15 ቀን በ20 ቀን አንድ ጊዜ እንገናኛለን። የአሜሪካ ኤምባሲ ሪሰንትሊ አሁን ያለውን በተለይ አይን ያወጣ ያፈጠጠ ስራቸውን እንዲያርሙ ለማናገር ቀጠሮ አስይዘን ይሄኛው ምስክልክል መጣ። አይ ቲንክ እነሱም ቀስ እያደረጉ ዲክላይን አረጉ። ስለዚህ አላረፍንም። የኢትዮጵያን አቋም ለማስረዳት ጥረት እያደረግን ነው። የመላው ኢትዮጵያ አንድነት ድርጅት አመራሮችና አባላት እያንዳንዱ ኤምባሲ የኢትዮጵያን እውነት እንዲረዳ ከማድረግ የበለጠ ስራ አለመኖሩን አውቆ በዚህ ላይ እንዲበረታ ትዕዛዝ ተሰጥቶታል ሲሉም ተቀዳሚ ምክትል ፕሬዝደንቱ ነግረውናል። በግል በየኤምባሲው ከምናደርገው አቤቱታ በተጨማሪ በፖለቲካ ፓርቲዎች ጋራ ምክር ቤት በኩልም የኢትዮጵያን አቋም የውጭ መንግስታት እንዲያውቁት አድርገናል የሚሉት አቶ ጌትነት ወርቁ ናቸው።
ናቸው። በየግል በየኤምባሲው ምናረጋውን ሩጫ ደጅ ጥናት በጋራ ደግሞ በኢትዮጵያ የፖለቲካ ፓርቲዎች ጋራ ምክር ቤት በኩል ደግሞ ኢኒሼቲቭን ወስደን በእነሱም ቅንነት ቀድመው አስበውትም ነበር ለነገሩ ሰፊ ፕሮግራም አዘጋጅተን እንደዚሁ የኢትዮጵያን አቋም ለማስረዳት ጥረት አድርገናል። አላረፍንም። ግን የመጣው ውጤት በመንግስት የተሰራው በፖለቲካ ፓርቲዎች የተሰራው በኢንዲቪጁዋልስ የተሰራው ውጤት አምጥቷል ወይ ካልከኝ ውጤቱን እያየነው ስለሆነ ኢትዮጵያን በመካድ ላይ የተመሰረተ ስለሆነ በአላማ ስለሆነ ኦፍ ኮርስ ብዙ የሚያስገርም አይደለም። ስለዚህ ስራችን ገና ብዙ ይቀረዋል ማለት ነው። ብዙ መድከም አለብን። ብዙ ሊያልበን ይገባል። ብዙ እንደክም ግብግብ ልንገጥም ይገባል ማለት ነው። not only ኢትዮጵያ ውስጥ ውጭም ሀገር ያሉ በተለያየ ቻነል እያረግን ማግኘት አለብን ማለት ነው። ስለዚህ የሰራነው ስራ በቂ አይደለም። ገና ብዙ ድካም ይጠበቅብናል። መቀመጫውን አዲስ አበባ በማድረግ የህወሓት ታጣቂ ቡድንን በተለያዩ መንገዶች እየረዳ መሆኑ የሚሰማው የአሜሪካ መንግስትና ኤምባሲ ሀሜቱን እውን በማድረግ የኢትዮጵያ ህዝብና መንግስትን የማሸበር ዘመቻውን አጠንክሮ የቀጠለ ይመስላል ሲሉም የፖለቲካ ፓርቲ ኃላፊዎቹ ለሸገር ነግረዋል። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በኢትዮጵያ የዜጎችን መረጃ የማግኘት መብት የተመለከቱ ድንጋጌዎች ከህገ መንግስቱ ጀምሮ ባሉ የተለያዩ ህጎች ሰፍረው ይገኛሉ። የህጎቹ መነሻ ዜጎች በመረጃ ላይ ተመስርተው የዕለት ተዕለት ህይወታቸውን የተመለከቱ ውሳኔዎችን እንዲያሳልፉ መርዳት ነው። መንግስት የሰጡትን ስልጣን በአግባቡ እየተጠቀመበት ስለመሆን አለመሆኑ የሚያረጋግጡበት አንዱ መንገድ እንደሆነ በዲላ ዩኒቨርሲቲ የጋዜጠኝነትና ኮሙኒኬሽን ትምህርት ክፍል መምህር አቶ አያሌው ደጀን ይናገራሉ። ነገር ግን ይሄ የመንግስትን ስራዎች የተመለከቱ መረጃዎችን የማግኘት መብት የሚገደብበት ጊዜ አለ ብለዋል። እሱም መብቱ ከሚያስገኘው ጥቅም ይልቅ የሚያስከትለው ጉዳት ይበልጣል ተብሎ ሲታመን እንደሆነ ተናግረዋል። ይሄ መብት የሚገደብባቸው ሁኔታዎች አሉ። ይሄ ማለት እንግዲህ መብቱ ከሚሰጠው ጥቅም ባሻገር የሚያስከትላቸው ሁኔታዎች የተለወጠ ሁኔታ ካለ ወይም ጎጂ የተለወጠ ሁኔታ ካለ መብቱ ሊገደብ ይችላል ይላል ህጎቹ የሚያስቀምጡት እሱ ነው። ለምሳሌ በኢትዮጵያ ህገ መንግስት እንኳን ብናየው በጦርነት ወቅት ከሆነ የጦርነት መረጃዎቹ በጦርነቱ ላይ የሚኖራቸው አሉታዊ ተጽዕኖ የጎላ የሚሆን ከሆነ የሰዎችን ክብር የሌሎችን ጥቅምና መብት የሚጎዱ ከሆነ የመረጃ ነፃነት መብቱ ሊታቀብ እንደሚችል ይደነግጋል። እንዲህ እንዳሁኑ ሀገር ጦርነት ላይ በመትሆንበት ጊዜ ደግሞ የመረጃ ፍላጎት ይበልጥ እንደሚጨምር የሚናገሩት አቶ አያሌው በዚህ ወቅት የሚገኙ መረጃዎች በህይወታችን ላይ የሚያሳድሩት ተጽዕኖም አብሮ ያድጋል ብለዋል። ለማወቅ የሚኖረን ጉጉትና ማወቅ የሚገባን ነገር መጣጣም አለበት ሲሉ ማክለዋል። አሁን ካለንበት የሀገሪቱ ነባራዊ ሁኔታ አንጻር ሀገሪቱ በጦርነት ውስጥ ነች። ስለዚህ በጦርነት ውስጥ ደግሞ የመረጃ ፍላጎት በጣም ይጨምራል። ሰዎቹ በጦርነት ውስጥ ምን እየተካሄደ እንደሆነ በእያንዳንዱ የጦር ውሉ ምን ውጤቶች እየተፈጠሩ እንደሆነ የማወቅ መብት አለው። ምክንያቱም የጦርነቱ ውሎና አጠቃላይ ሁኔታው የዕለት ተዕለት ህይወታችንንም የሚነካ ስለሆነ የግድ ሰው ደግሞ በዕለት ተዕለት ህይወቱ ውስጥ የሚፈጠረውንና ተጽዕኖ ሊኖረው የሚችለውን ነገር የማወቅ መብት ስላለው የመረጃ ፍላጎት በዛው ልክ በጣም ያድጋል። ግን የመረጃ ፍላጎታችን ባደገ ቁጥር ደግሞ መረጃዎቹ በህይወታችን ላይ የሚፈጥሩት ተጽዕኖ አብሮ ነው የሚያድገው። ለምሳሌ የሚመጡ ወይም የሚለቀቁ መረጃዎች በመገናኛ ብዙሃን ሊሆን ይችላል፣ በማህበራዊ ሚዲያው ሊሆን ይችላል፣ በግለሰቦች የዕለት የዕለት ኮሚኒኬሽን ይሄ ተግባቦት ሊሆን ይችላል። የምናገኛቸው መረጃዎች መሬት ላይ ካለው እውነት እና እኛ የምንረዳበት መንገድ አንድ፣ ሁለተኛ እንደገና መሬት ላይ ያለው እውነት ለእኛ መቅረብ የሚገባው ነው ወይ ወይስ አይደለም፣ መታወቅ ያለበት ነው ወይስ አይደለም የሚለውን እና በተለየ ኮንፊደንሻሊቲ ወይም ሚስጥር መሆን አለባቸው የሚባሉ የመረጃ ባህሪያቶችን ግምት ውስጥ ያስገባ ሁኔታ ስንመለከት ከዕለት ተዕለት ህይወታችን ጋር የቀጥታ ግንኙነት ያላቸውን ነገሮች ለማወቅ የሚኖረን ጉጉትና ማወቅ የሚገባን ሁኔታ መጣጣም መቻል አለባቸው ማለት ነው። ከዚህ አንጻር ስንመለከተው ጥንቃቄ የሚያሻው ክልከላ ወይም ጥንቃቄ የሚያሻው የመረጃ አያያዝ ስርዓት አስፈላጊ ነው ማለት እንችላለን። በወቅታዊ ሁኔታ ስናየው እውነት ጠንካራና ከባድ በሆነ ቁጥር የሚያስከትለው ውጤትም በዚያው ልክ ከባድ ይሆናል የሚሉት አቶ አያሌው ክብደቱ መልካም ወይም ደግሞ አሉታዊ ሊሆን እንደሚችል ጠቅሰዋል።
ጋዜጠኝነት ውስጥ አንድ ሐሳብ አለ። The bigger the truth, the bigger the distraction የሚባል ነገር አለ። እንግዲህ ወነቱ በጣም ጠንካራና ከባድ በሆነበት ሁኔታ ወነቱ የሚያስከትለው ውጤትም በዛው ልክ ከባድ ይሆናል እንደማለት ነው። ክብደቱ እንግዲህ ወይ መልካሙ ክብደት የሚፈጥር ሊሆን ይችላል ወይ ደግሞ አሉታዊና ወንታዊ የምንላቸውን ሁለቱን ጎኖች ሊያሳየን የሚችል ይሆናል። ስለዚህ መረጃዎች ሁሉም ምስጢር መሆን የለባቸውም፣ ሁሉም ደግሞ መነገር የለባቸውም። የሚነገሩት የሚያመጡት ውጤት ወይም ደግሞ የመረጃዎቹ ጠቀሜታ ግምት ውስጥ እየገባ ለህዝብ የለተለት ህይወት ካላቸው መልካም ጥቅም አንጻር እየተሰላ መረጃዎች ማውጣት አለባቸው። በአንጻሩ ደግሞ የህዝቡን የለተለት ህይወት አደጋ ላይ የሚጥሉ ሆኖ ከተገኘ መረጃዎቹ ሊታቀቡ ይችላል። ይሄ የምንቀበለው ነው፣ እንከራከርበት አይደለም። የመረጃው መውጣት ህዝብን መጥቀም ሲገባው ህዝብን የሚጎዳ ከሆነ ልናቀበው እንችላለን። ስለዚህ በዚህ አይነት የጦርነት እንቅስቃሴ ወቅት ባለች ሀገር ውስጥ ደግሞ የመረጃ ተጽዕኖ እጅግ በጣም ከባድ ነው። አንዳንድ መረጃዎች መሬት ላይ ያለውን የሚፋለሙ ኃይሎችን እንቅስቃሴ ድራማዊ በሆነ መንገድ ሊለውጡ የሚችሉ መረጃዎች ሊሆኑ ይችላሉ። ግን የሚፈጥሩት ተጽዕኖ ለህዝብ ይጠቅማል ወይስ አይጠቅማል፣ ለጠቅላላው ለሀገር መሰረታዊ ጥቅም ይጠቅማል ወይስ አይጠቅምም የሚለው እጅግ በጣም ጥንቃቄ የሚያሻው ነው። እንግዲህ መረጃ መስጠት ባለበት አካልም መረጃ መጠየቅ ባለበት አካልም በሁለቱ ዘንድ መግባባት መቻል አለበት ማለት ነው። ሀገር በአስቸጋሪ ሁኔታ ውስጥ በገባችበት ወቅትም በተሻለ ሁኔታ መረጃ ሲሰጡ የቆዩ የመንግስት ተቋማት እንዳሉ የሚናገረው ደግሞ የህዝብ እንባ ጠባቂ ተቋም ነው። ለአብነትም አምና በኮቪድ ወቅት የተሻለ መረጃ ሲሰጡ የነበሩ ተቋማት ተለይተው መሸለማቸውን በተቋሙ የመረጃ ነጻነት ዳይሬክተር አቶ ማናዬ አለሙ አስታውሰዋል። የመረጃ ነጻነት በቀውስ ወቅት፣ ቀውስ ስንል እንግዲህ በተለያየ መልኩ የሚገለጸውና አንደኛው ከኮቪድ ጋር በተያያዘ ነው። የዛሬ ዓመት በቀውስ ወቅት መረጃ በተሻለ ደረጃ እየሰጡ የነበሩትን ለማበረታታት ሽልማት ሰጥተናል። የዘንድሮ ደግሞ በተለየ መልኩ የመጣ ምንድነው አሁን የገጠመን ችግር አለ። በአስቸጋሪ ሁኔታ ውስጥ የመረጃ ፍሰት እንዴት ሊሆን ይገባል የሚለው ጥናት እንደተካሄደበትም ዳይሬክተሩ ተናግረዋል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ቦታው የካክፍለ ከተማ ፈረንሳይ ለጋሲዎን በተለምዶ ማዞሪያ ተብሎ የሚጠራው አካባቢ ነው። ከማለዳው ጀምሮ እድሜ ሳይለይ የአካባቢው ነዋሪ በተለያየ ስራ ተጠምዷል። አዛውንቶች፣ አሮጊቶች፣ ሽማግሌዎችና ወጣቶች በተለያየ ስራ ላይ ተሰማርተዋል። ሁለት ሙቀጫ ቀርቦ ለሁለት ለሁለት ገብስ ይፈትጋሉ። የተፈተገውን ከገለባው የሚለዩም ተመልክተናል። ሌሎች ደግሞ ብረት ምጣድ ጥደው ገብሱን ይቆላሉ። እንጀራ የሚጋግሩም በሌላ ወገን ተሰማርተዋል። ከዚህ ሁሉ የስራ ትርምስ የሚታይበት አጠገብ ደግሞ ድንኳን ተጥሎ ደም ይለገሳል። በዚህ የአካባቢው ሰዎች በስራ ከተጠመዱበት ደምም ከሚለግሱበት በሌላ ጥግ ደግሞ በየማዳበሪያው ታሽገው መኮሮኒ፣ ፓስታ እንዲሁም ዘይትና ሌሎችም ደረቅ የምግብ አይነቶች ተከማችተዋል። በርበሬው በአንድ በኩል፣ ገብሱ በሌላ ጎን ተሰጥቷል። በአካባቢው ማህበረሰብ መዋጮ የተገዙ በጎችም በስራ ከሚራወጠው የአካባቢው ነዋሪ መካከል ሆነው የተጎዘጎዘውን ቄጠማ ይለቅማሉ። በምናብ ያስቃኘናችሁ ለመከላከያ ሰራዊት ስንቅ የሚያዘጋጁ የፈረንሳይ አካባቢ በጎ ፈቃደኞች ዛሬ ከማለዳው ጀምሮ ሲከውኑ ያረፈዱትን ነው። ቀርበን አነጋገርናቸው። እሺ፣ ስሜ ተስፋዬ አያሌው ይባላለሁ። የዚህ ወረዳ 2 አስተባባሪ ነኝ። አሁን እየተደረገ ያለው ለጀግናው መከላከያ ሰራዊታችን ድጋፍ የሚሆን ያው በሶ የተለያዩ አስተዋጽኦ እያደረግ እንገኛለን። በሀብት በጉልበትም እስከ መዝመት ድረስ ወጣቶች ተዘጋጅቶ አካባቢያቸውን እየጠበቁ ይገኛሉ። አካባቢ ህብረተሰብ ነው የተሰባሰበው። እንጀራው ድርቆሽ ነው። ያው ደግሞ የገብሱም ለበሶ እየተዘጋጀ ያለ ነው። በጎች አሉ፣ ሌሎችም አሉ። ዘይት፣ ቅቤ፣ መኮረኒ፣ ፓስታ እና አልባሳት ጭምር ተሰባስበው ይገኛሉ። የወጣት በጎ ፍቃድ ራሳችን በራሳችን ተነሳሽነት ነው። ከዛ በኋላ የወረዳው ማስተዳደር በጋራ በመሆን ነው እየሰራን የምንገኘው። ሁለት ወጣት ወንዶች በጥሩምባ ታጅበው ገብስ ሲፈትጉ ተመለከትን። ሌሎች ደግሞ ተራ ለመጠበቅ የሙቀጫውን ዙሪያ ከበው ለሚወቅጡት ሞራል ይሰጣሉ። እዚህ ጋር እንደምታየው ማለት ነው ወረዳ እኔ እዚህ ወረዳ ነው የምሰራው።
ወረዳ ነዋሪዎችም ሰራተኞችም ሁሉ በማስተባበር ለመከላከያ ሠራዊታችን ድጋፍ ለማድረግ ነው። እዚህ ጋር ደጀንነታችን ለማሳየት ነው። ከነዋሪውም የተሰበሰበ እዚህ ጋር የደረሰ ምግቦች አሉ። እነ ፓስታ፣ መኮረኒም እንደገና እዚህ ጋር የሚወቀጥም አለ። እነ ገብስ ነው ያሁን ለምግብነት የሚዘጋጅ። ሴቶች እዛ ጋር የሚሰራሉ። ያው ይሄ በአጠቃላይ የመከላከያ ያለንን ደጀንነት ከመከላከያ ሁሌም እንዳለን ከጎኑ መሆኑን ለመግለጽ ነው። ገባሽ? የኢትዮጵያን ከፍታ ለማየት ሁሉም ህዝብ ከመከላከያ ጎን መሆኑን ለማሳየት ነው። እኛም ሰራተኞችም ከቢሮም አሁን ግማሻችን ቢሮ አሉ የሚሰሩ፣ ግማሻችን ደግሞ እዚህም ስራ መተን ደጀነታችን ማሳየ የቢሮም ስራ እንዳይስተጓጎል፣ እዚህም ያለው ስራ እንዳይስተጓጎል ሁላችንም እንደዛ አድርገን ያው የኢትዮጵያን ትንሳኤ ለማየት ሁሉም ከመከላከያ ጎን መሆኑ ለማሳየት ነው ማለት ነው። እዛኛው ጋር ወቅጫለሁኝ። አሁን ደግሞ እዚህ ጋር ለወቅት ነው፣ ተራ እየጠበቅኩ ነው። ያው እናቶች እንደምታዩ እየወቀጡ ነው። ከነሱ ደግሞ እኔ ይሻላል መውቀጥ ላይም እኔ ጉልበት አለኝ። ቢያንስ በምችለው መገር ለመከላከያ ሰራዊት ደጀን መሆኔን ለማሳየት ነው። ግን ግልጽ የምንነግርሽ እኛ ታሪክ ያረኮ አባቶቻችን ያስረከቡን ነፃነትን እንጂ ባርነትን አይደለም። ሁላችንም አሁን ያለው ስሜት ወጣቱ ላይ ፕሮፓጋንዳው አያሸንፈንም። ለቀጣይም ኢትዮጵያ ትንሳኤዋን እናበስራታለን። እኛ ወጣቶችም በምንችለው በሁሉም ነገር ከመከላከያ ደጀንም በአካልም ሄዶ ግንባር በመሳተፍም የውጮችም ቢሆን እኛ ከኛ ውስጥ ያሉ ባንዳዎች የእነሱን መረጃ እንትን ይላሉ እንጂ እውነቱ ሲወራ ማንኛውም ሕዝብ ለኢትዮጵያ ተቆርቋሪ ነው። ኢትዮጵያም ትንሳኤዋ ይበስራል በቅርብ ስንማስ። በስንቅ ዝግጅቱ ወጣት ሴቶችና እናቶችም አይዟችሁ እያሉ ከማበረታታት ባሻገር ለበሶ የሚሆን ገብስ በመቁላትና እንጀራ በመጋገር ተጠምደዋል። ወገባቸውን ታጥቀው በስራ ከበረቱት መካከል አንዳንዶቹን ጠየቅናቸው። ለሰራዊታችን ስንቅ እያዘጋጀን ነው። እኛም ተጎኑ ነን። ያለንን ነገር በአቅማችን ደም ያለው በደሙ፣ ገንዘብ ያለው በገንዘቡ ለሰራዊታችን እየገደፍን ነው። በርታ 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 አለን ተጎን ብለዋል። እዛም ለመሄድ እኛ ፈቃደኞች ነን፣ እዛ ግንባር ድረስ ለመሄድ ማለት ነው። እና ከመከላከያችን ጎንነን ከጠቅላይ ሚኒስቴራችንም ጎንነን አሁንም በየቀጠናችን እየሰራን ያለ ነው። ደጀን ሆነን እየጠበቅን ነው። አካባቢያችንንም ህዝብ ህብረተሰቡንም እያስወጣን ያለንበት አካባቢ ስለሆነ እዚህ ብቻም አይደለም፣ እኛ ክፍለ ከተማን ባለፈው አዘጋጅተናል። ምንጊዜም አሁንም እስከ መጨረሻው እንቀጥላለን። መንግስታችንን በርታ ነው፣ ጠንክር ነው። እኛ ከጎንነ መከላከያ ሰራዊትንም ከጎንነ ነው የምንለው። አባይ ግድብ የሚገደባል፣ ሀገራችንም ድል አድርጋ ትመለሳለች። እኔ በበኩሌ ይሄዳል ሀገሬ ነዋ፣ ሌላ ሀገር የለኝም። በሀገራችን ውስጥ የሀገር ፍቅር እንዲህ መሆን በጣም እኔ እንጃ። እኔ ከመሞት በላይ ምንም ነገር የለንም እና ለሀገራችን ጀግና ሆነን እንቆማለን። ከእናቶች ጎን ተሰልፎ ለስራ በወጣበት የደንብ ልብሱን እንደለበሰ እንጀራ ሲያሰፋ የተመለከትነው ወጣት በበኩሉ ይሄንን ብሎናል። የሠራህ መኮንን እባላለሁ። ከደንብ ማስከበር ጽህፈት ቤት ያው ለስራ ነው የመጣሁት። ግን እዚሁ ስመጣ የእናቶችን አገልግሎት የወጣቱን አገልግሎት ሳይ በስሜት እኔም አገልግል አለብኝ በሚል ስሜት ያው ከዚህ በፊት ያው ተማሪ ያለውኝ አስረኛ ክፍል እያለው አንድ ዓመት ያክል የብቻዬን ቤት ተከራይቼ ስኖር ጋግሬ አውቃለሁ። እና አሁን ያነሳሳይ ስሜት ምንድን ነው? የሀገር ፍቅር ነው። ለሀገር መከላከያ ሰራዊት ያለኝን ስሜት ለመግለጽ እነሱ ደማቸውን ህይወታቸውን እየሰጡ እስከሆነ ድረስ እኔም ደግሞ ቢያንስ ያለኝን ነገር እዚሁ ማገልገል ካለብኝ መስጠት ያለብኝን ነገር በስሜት ያው እንጀራ መጋገር እስካለብ ድረስ መጋገር አለብ ብዬ ያው ጋግሬ ያለው ማለት ነው። የፈረንሳይ ለጋሲዎን አካባቢ በጎ ፈቃደኞች ለመከላከያ ሰራዊት ድጋፋቸውን ለማሳየት ከጎንነን ለማለት በስራ ከተጠመዱበትና ከሚወቀጥበት ከሚቆላበት ከሚጋገርበት ስፍራ አጠገብ ነጭ ድንኳን ተጥሏል። ይህም ሌላው ለሰራዊቱ ደጀንነታቸውን የሚያሳዩበት እንደሆነ ነገሩን። በድንኳን ውስጥ 5 አልጋዎች ተዘርግተው ግለሰቦች ደም እየለገሱ ነው። ሌሎች ደግሞ ሰልፍ ይዘው ደም ለመስጠት ተራቸውን እየተጠባበቁ ተመልክተናል። ስሜ ያዜባጎስ ይባላል። የበጎ ፍቃድ አባል ነኝ። የፈረንሳይ ለጋሲዎን ነዋሪ ነኝ። እኔም ያው እንደ ፈረንሳይ ደግሞ እኛ ጥንትም አባቶቻችን ያስረከቡን ብዙሃኑ የወታደር ቤተሰብ ልጅ ነውና እውነትን ሀገር ወዳድነትን አይተን ስለኖርንም ስላደግንም ሀገራችንን እንዲህ በቀላሉ አሳልፈን አንሰጥም። ሀገራችን ደግሞ በተሻለ ሁኔታ በተሻለ ሀሳብ በተሻለ አስተዳደር እንድትኖር የእኛም አስተዋጽኦ ግድ ስለሚል ስለዚህ እኛም በተቻለን አቅም የተቻለን ሁኔታ እያደረግን ነውና እንደምታዩ ነው። ህብረተሰቡም ደስተኛ ነው። የደም ልገሳ ያው ምን ያክል ሰው እንደሰጠ ራሱ በቁጥር ለማወቅ ከባድ ነው። በርካታ ሰው እየሰጠ ነው። እዚህ ሰልፍ ላይም እንደምታዩቸው በጣም በጣም ብዙ ወጣቶች ቆመዋል። የፈረንሳይ ለጋሲዎን ነዋሪዎች እንደነገሩን ለሰራዊቱ ስንቅ በማዘጋጀት የሚያደርጉት ድጋፍ የሚቀጥል ነው።
በሌላ በኩል በየመኖሪያ ስፍራቸው የአካባቢያቸውን ሰላምና ጸጥታ ለመጠበቅም ሴት ወንድ ሳይሉ ሌሊቱን ሙሉ የጥበቃ ስራ እንደሚሰሩም ለሸገር ተናግረዋል። በጎ ፈቃደኞቹ ያዘጋጁትን ሽሮ፣ በርበሬ፣ ዳቦ ቆሎ፣ በሶ፣ ድርቆሽና ሌላም ደረቅ ምግቦችን ግንባር ድረስ ሄደው ለመከላከያ ሰራዊት እንደሚያስረክቡ ነግረውናል። በጾታ፣ በእድሜ፣ በብሔር ማንነት ሳንለያይ የአካባቢው ነዋሪዎች አንድ ሆነን ከሰራዊቱ ጎን ለመቆም ዛሬ በስራ እንደተጋን ኢትዮጵያውያን ሁሉ አንድ ብንሆን ማንም መቼም አያሸንፈንም ሲሉ መልእክታቸውንም አስተላልፈዋል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ወላይ ተሰዶ እዛ ነው ማረው ፈልጎ ግን እንትን ማሸኛ ስለሌለ እዚህማ ያስፈልጋል ግን ማሸኛ ስለጠፋ ነው ቆቃ ቆረጥ ከስድስታ ወደ 6 ብዬ ቋርጬ መጣሁ። ከዛ ማሸኛ አመጣለሁ ብዬ ሳብለኝ አመጥቼ አማረለሁ እዚህማ እንደዛ ነው ያሳብለኝ። እዚህ ያው ዲስትሮን ማክሱም እየሠሩ ማታ ማታ በማራሪፍ ነው ሰዎች ሁሉ ምስተል በቃ ማራሉ ማሸኛ አመጥቼ ዛ የቀጣ አመት ምናምን ጓደኞች አሉ እነሱማ እንደ እኔ ማክሱም እንትን ሊስትሮ ምናምን ሁሉ ነገር ይሰራሉ። አንዳንድ ሰዎች ትምህርት ምን እየተማረ እየተደረሰ ምናምን ለዛ ነው ትምህርት አልተማረ ደስ ከወላይታ መቼ ነው የመጣው? ቅርብ ቀን በአመት በዓል እጄ ቆዮ ህጄ ቆይቼ መጣሁ። ቅርብ ቀን ሊስትሮ ማክሲም ጆጎሎ ምናምን ሁሉም ነገር ይሰራል። ትምህርት አሁን ተማራለሁ። ቀደም ሲል ያደመጣችኋቸው ታዳጊዎች ከኖሩበት ቀዬ በተለያየ የኢኮኖሚ ችግርና ማህበራዊ ቀውስ ኑሯቸውን ለማቃናት ወላጆቻቸውንም ለመደገፍ በሚል ወደ አዲስ አበባ የፈለሱ ናቸው። ለማሳያ እነዚህን ወሰድን እንጂ በአዲስ አበባ ጎዳናዎች ወዲህ ወዲያ ስትሉ የትም የማታጧቸውና አቅማቸው የፈቀደውን ስራዎች እየሰሩ የሚኖሩ ብዙዎች ናቸው። እኛ ግን አንድ ነገር ማንሳት ወደድን። ታዳጊዎቹ የለት ጉርሳቸውን ለመሙላትና ከዚያ ሲያልፍም ወላጆቻቸውን ለመርዳት ደፋ ቀና ሲሉ ትምህርታቸውን አቋርጠው ነው። የመጀመሪያ ደረጃን ጨምሮ ከፍ ባሉትም ላይ የትምህርት ማቋረጥ መጠኑ በኢትዮጵያ ቀድሞውንም ቢሆን ይታያል። የትምህርት ባለሙያና መምህር እንዲሁም በወላይታ ሶዶ ዩኒቨርሲቲ የቀዳማዊ ልጅነት እንክብካቤና ትምህርት ክፍል ኃላፊ የሆኑት አቶ ቢኒያም ገብረየሱስን አነጋግረናል። በኢትዮጵያ የትምህርት ስርዓቱን ለማሻሻል በርካታ የሚባሉ ስራዎች ተከውነዋል። ነገር ግን አሁን ላይ ትምህርት የሚያቋርጡ ከክፍል ክፍል የማለፍ ችግሮችም በስፋት እየታዩ ነው ይላሉ ባለሙያው። ለትምህርት ስናነሳ እንግዲህ አሁን ያልሻቸው በተለይ በመጀመሪያ ደረጃ ትምህርት ደርሶ በትምህርት ገበታ ላይ መገኘት ሲገባቸው ከትምህርት ገበታ ውጪ ሆነው እንግዲህ ከምናልባትም ከአቅማቸው ያልተመጣጠነ ስራ ውስጥ የሚገቡበት እንደገናም ደግሞ ወደ ሱስና ወደ ተለያዩ ነገሮች የሚሄዱበት ሁኔታ አለ። በኢትዮጵያ ሁኔታ ባለፉት እንግዲህ 20-30 ዓመታት በተለይ ትምህርትን ለሁሉም ለማዳረስ የተማሪዎችን የቅበላ አቅም በመጀመሪያ ደረጃ ለማስፋፋት ከፍተኛ ጥረት ተደርጎ ነበረ። ሆኖም ግን አሁን ትምህርቱ ላይ የሚታየው ከዚህ በፊት የነበሩት በተለይ ይታዩት የነበረው ችግሮች የዚህ የጥራት፣ የተደራሽነት፣ የፍትሐዊነት የመሳሰሉት ነበሩ። ግን ከዛ ጎን ለጎን ግን በጣም ከፍተኛ ችግር ሆኖ እየተስተዋለ ያለው የዚህ መጠነ ማቋረጥና የክፍል መድገም ሁኔታዎች አሉ። ወይም ደግሞ እንግዲህ ከሰኞ እስከ አርብ ትምህርት ኖሮም በተደጋጋሚ ደግሞ ትምህርታቸውን የማይከታተሉ ልጆች አሉ። እነዚህን ሁሉ እንግዲህ ስናስብ ነው ወደዚህ እነዚህ ልጆች የምናየው። በተለይ የተሻለ አልመው ከትምህርት ገበታቸው ተነጥለው ወደ ከተማ ፈልሰው የሚታዩት ታዳጊዎች ትምህርት ቤት መገኘት የነበረባቸው ቢሆንም ታዳጊዎቹ እንዴት ይማሩ ከችግራቸው ሲውጡ የሚለው ጉዳይ ግን ጥናት የሚፈልግ ነው ይላሉ ባለሙያው። እነዚህ ልጆች መማር ነበረባቸው። በርግጥም ግን እንግዲህ አንደኛው ፍልሰቱ ነው። በተለይ እንግዲህ አዲስ አበባ ላይ ነው አሁን የተስተዋለ ያለ ችግሩ። ዋንሳት የሚፈልግሽው እንግዲህ ከተለያየ አገሪቷ ካሉት ክልሎች ነው እነዚህ ህጻናቶች የሚመጡ ትምህርታቸውን አቋርጠው። ተረታዊ ነገር የሚመስለው እንግዲህ ምናልባት የኢኮኖሚ ጉዳይ ሊሆን ይችላል፣ ግን ይሄ ጥናት የሚፈልግ ነው። ሆኖም ግን እንደ ሀገር ስናየው ከተለያዩ ሀገሪቱ ክፍሎች ህጻናት ትምህርት ገበታ ላይ መገኘት ሲገባቸው ትምህርታቸውን አቋርጠው ወደ ከተማ የሚፈልሱበት ሁኔታ አለ። ከተማም ደግሞ ከገቡ በኋላ ትምህርት ላይ ሳይሆን የሚሆኑት እንግዲህ በተለያዩ ስራዎች ላይ ተጠምደው እናገኛቸዋለን ማለት ነው። ሶ የችግሩ ስፋት በጣም እየተስተዋለ ነው። አሁን በዋና ዋና መንገዶች ላይ ማየት ይቻላል። እንግዲህ ስራ ከሚሰሩት እነዚህ ያው ማስክ ከሚሸጡት ሊስትሮ ነው ከሚያገለግሉትም በላይ ማስቲሽና ሌሎች ነገሮችን እየሳቡ መንገድ ላይ የሚተኙ ህጻናትም ተበራክተዋል ማለት ነው። በእርግጥም እነዚህ ልጆች ትምህርት ይፈልጉ ይሆናል።
ግን አሁን እንዴት ይማሩ ይባለው እንግዲህ ምናልባት የዚህም ጥናት የሚፈልግ ጉዳይ ነው። ከየትኛው ክልል አመዛኙ ይመጣል ይሄም ጥናት የሚፈልግ ጉዳይ ነው። ግን እንደ ሀገር ስናየው አሁን በርካታ ሕጻናት ከትምህርት ገበታ ውጪ ሆነው አሁን በሚጥዩ መልኩ እናያቸዋለን ማለት ነው። በጉዳዩ ላይ መፍትሄ ለመሻትም ችግሩ ከመታይባቸው ክልሎች የትምህርት ሚኒስቴርና በትምህርት ጉዳይ ላይ የሚሰሩ ሁሉ ሊመለከቱት ይገባል። በቅድሚያ ግን የታዳጊዎቹን ኢኮኖሚያዊ ችግር መፍታት አስፈላጊ እንደሆነ አቶ ቢኒያም ይናገራሉ። አሁን እንግዲህ አንዱ እንደው መታሰብ ያለበት አሁን እንደዚህ አይነት ችግሮች ከአንድ ወገን ብቻ የምናያለን የወላጆችም ክትትል ያስፈልጋል። ምናልባት እንግዲህ በኢኮኖሚ ጫና ምክንያት ከቤት የሚወጡበት ሁኔታዎች ሊኖሩ ይችላሉ። ግን ከቤተሰብ ይጀምራል፣ ከዛ ከማህበረሰቡ ቀጥሎ ደግሞ ከመንግስት፣ እንደገናም ደግሞ መንግስት ያልሆኑ በርካታ ተቋማት አሉ፣ ትምህርት ላይ የሚሰሩ አሉ። የእነዚህ ሁሉ ቅንጅት ያስፈልገዋል እንጂ እንደው አሁን ምናልባት ለትምህርት ሚኒስቴር ወይ ለትምህርት ቢሮ ወይም ደግሞ ለትምህርት ቤቶች ብቻ የምንተውም ጉዳይ መስሎ አይታየኝም። እንደውም አንዱ መጠናት ያለበት ፍልሰቱ ምንድን ነው ያስከተለው፣ ከየትኛው ነው አብዛኛው ህጻናት እየመጡ ያሉት፣ ከየትኛው ክልል ላይ ነው? በአብዛኛው ከደቡብ እናገኝ ይሆናል። ከአማራ ክልልም ተመሳሳይ ነው። ለምሳሌ ሎተሪ በማዞር መጽሐፍት በማዞር ያለ እድሜያቸው ታገኛለች፣ ትምህርት ገበታ ላይ መገኘት ሲገባቸው። እንደገና ደግሞ ማስክ በመሸጥ ሎሊስትሮም ሆኖ ከደቡብ አብዛኛው እናገኛለን። ከሌሎቹም ቦታ ቢጠኑ አሉ ልጆች መንገድ ላይ የምናገኛቸው። ስለዚህ የዚህ እንግዲህ ችግሩ እንዴት ይቀረፍ የሚለው እንግዲህ የሁሉም ሰው ርብርቦሽ፣ የሁሉንም ተቋማት ርብርቦሽ ያስፈልጋል ማለት ነው። በኢትዮጵያ የትምህርት ዘርፍ ልማት መርሃ ግብር መረጃ መሰረት ከሁለት ዓመት በፊት አንደኛ ክፍል ላይ ያሉ ተማሪዎች የማቋረጥ መጠን 22% ሲሆን ከዛ በላይ ባሉት ክፍሎች ደግሞ 11% እንደሆነ ያሳያል። በሌላ በኩል ትምህርት ከሚገቡ 1000 ህጻናት ያለማቋረጥ አምስተኛ ክፍል የሚደርሱት ግማሽ ያህሉ ሲሆኑ ስምንተኛ ክፍልን የሚያጠናቅቁት ደግሞ 1/5 ብቻ መሆናቸውን መረጃው ይናገራል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።